ዛሬ ስለ አንድ ሀብታም ሰው ነው ቃል ማካፈለው ሉቃስ 18 18 እስከ 22 መጀመሪያ ላይ እናነባለን። ሉቃስ 18 18 እስከ 22 ከአለቆቹ አንዱ ቸር መምህር የዘላለም ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከእንግዲህ ካንዱ ከእግዚአብሔር በቀር ቸር ማንም የለም አለው። ተዛዛቱን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር አለው። እርሱም ይህ ሁሉ ከሕፃንነት ጀምሬ ጠብቄአለሁ አለው። ኢየሱስም ይህን ሰምቶ አንዲት ገና ቀርተሃለች፣ ያለን ሁሉ ሽጠ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መተም ተከተለኝ አለው። እርሱ ግን ይህ ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላለው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል? ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል አለ። የሰሙትም እንግዲህ ማን ሊገባ ይችላል አሉት። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን፣ እርሱ እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤቱን ወይንም ወላጁን ወይንም ወንድሞቹን ወይንም ሚስቱን ወይንም ልጆቹን የተወ በዚህ ዘመን ብዙ ጥፍ፣ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም። እስከ ቁጥር ስንት ነው ያነበብኩት? 30 ድረስ አንብቤላችኋለሁ። በጣም ምርጥ የሆነ የኢየሱስ ክርስቶስ ኢንካውንተር ነው። ከአንድ ሀብታም ጋር ተገናኝቶ ያደረገው ዲስከሽን ነው እና ይሄ ዲስከሽን በጣም ብዙ የሚወደድና ብዙዎች የሚወዱት ነው። ሌላ አንድ ቃል ደግሞ አነባለሁ። ሉቃስ 9 23 ላይ አንድ ቃል ደግሞ አነባለሁ። ሉቃስ 9 23 ሉቃስ 9 ከ23 ጀምሮ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታል፣ ስለ እኔ ነፍሱን የሚጠፋው ሁሉ ግን እርሱ ያድናታል። ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይንም ቢያጎድል ምን ይጠቅመዋል? በእኔና በቃል የማይፍር ሁሉ የሰው ልጅ በክብር በአባቱ በቅዱሳን መላእክት ክብር ሲመጣ በእርሱ ያፍርበታል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት እስኪያዩ ድረስ ሞትን የማያዩ ሰዎች አሉ ይላል። እንደገና ሌላ ጥቅስ እንድናነብ ፈልጋለሁ። እነዚህ ነገሮች በሙሉ የሚነግሩን የእግዚአብሔር አሰራር እንዴት እንደሆነና እግዚአብሔር ምን ብናደርግ ወንጌልን ልናደርስ እንደምንችል የሚናገሩ ክፍሎች ናቸው። እግዚአብሔር በኢየሱስ ስም አስተዋል ይስጠን። እግዚአብሔር በኢየሱስ ስም አስተዋል ይስጠን። ለእያንዳንዳችን የእግዚአብሔር ማስተዋል ይሁንልን። አሜን አሜን። ሌላ ክፍል ላይ ደግሞ የምናነበው ጥቅስ አለ። አንድ ነገር ግን ቀድሜ ልናገር፣ ሶስት ነገር ነው ወንጌል ለመስበክ የሚያስፈልገው። ሰው ደፋር ሰባኪ ለመሆን የሚያስፈልገው ሶስት ነገር ነው። አንደኛ የተስተካከለ ራዕይ ነው። ሁለተኛ የሚያስፈልገው የተስተካከለ ፍላጎት ነው። ሶስተኛ የተስተካከለ የልብ ይዘት ነው። የልብ ይዘት ወይንም ሞቲቭ ነው። መጽሐፍ ቅዱስ እዚህ ክፍል ላይ ሲናገር እና ሌላም ክፍሎች ላይ ሲናገር የሚናገርበት ትልቁና ዋነኛው ነገር በሕይወት ሰዎች ፎከሳቸው ከእግዚአብሔር ነገር ውጪ ሲሆን እግዚአብሔር ነገራቸውን እንዳይሰሩ እንዳያገለግሉ የሚያደርጋቸው ነገር ውስጥ እንደሚገቡ የእግዚአብሔር ቃል አጥብቆ ይናገረናል። እግዚአብሔር ዛሬ ለእያንዳንዳችን ሊናገር የሚፈልገው በሕይወታችን ከእግዚአብሔር ቃል ውጪ የየኖርን ያለነው ነገር በሙሉ እግዚአብሔርን እንደማያከብር ሊያስተምረን ስለሚፈልግ ነው። ሌላ ሶስተኛ ጥቅስ ላንብብና ሉቃስ 12:16 ላይ የእግዚአብሔር ቃል እንደዚህ ይላል። ሉቃስ 12:16 ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲሁም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬን
በረከቴን ሁሉ አከማቻለሁ ነፍሴም አንቺ ነፍሴ በብዙ ዘመን የሚቀርብ ብዙ በረከት አለሽና አረፊ ቢ ጠጪ ደስም ይበልሽላታለሁ አለ። እግዚአብሔርም ግን አንተ ሰነፍ በዚህ ለሊት ነፍስን ከአንተ ሊወስዷት ይፈልጓታል ይስ የሰበሰበው ለማን ይሆን አለ። ለራሱም ገንዘብ የሚያከማች በእግዚአብሔር ዘንድ ባለ ጠጋ ያልሆነ እንዲሁ ነው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ምን ያልሆነ ባለ ጠጋ ይሆነ። ከዚህ ሰው ነው ህይወት ሞር እንድንማርም ፈልገው እነዚህ ያነበብኳቸው ጥቅሶች ይሄንን ነገር እንዲያግዙኝ ነው። ሶስት ነገር ያስፈልገናል። ይሄ ሰውዬ ላይ ምናየው ምንድነው ስተት ስንል አንደኛው ምን ባይበት ነገር ዝግጅቱ ትክክል ያልሆነ ሰው የተስተካከለ ዝግጅት የሌለው ሰው ነው። ለሰማይ ሳይሆን የሚዘጋጀው ለምድር ነው የሚዘጋጀው። ሰማይ የሚባል ነገር በህይወቱ አስቦ አቅ ሁሉ ጊዜ የሚያስበው ምን ነው ምድርን ነው። ኢየሱስ ነው የሰጠው ምሳሌውም ነገራቸው እንዲህ ሲል አንድ ባለ ጠጋ ሰው እርሻው እጅግ ፍሬያማ ሆነለት። እርሱም ፍሬ የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲሁም አድርገው ተራይን አፍርሼ ሌላ የሚበልጥ ሰራለሁ በዚያም ፍሬንና በረከቴን ሁሉ ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ ረፊ አላት ይላል። የዚህ ሰው ትልቁ ስተት ዝግጅቱ በሙሉ ጎተራን ምድራዊ ነገርን እንጂ ሰማያዊ ነገርን የማያከማች የማያስብ ሰው ነው። ሁሉ ነገሩ የሚያስበው ምድር ላይ ብቻ የሚኖርበት ነው። ምን አለ ጎተራው ስለሞላ ፍሬው ስለተባረከ ብቻ ምን አላቸው አንቺ ነፍሴ ጠገቢ ቢ ደስም ይበልሻልና ረጅም ዘመን የምትቆይበት ተባርከሻል አላትና ከዛው ሲያስብ ራሱ የሚያስበው የሚዘጋጀው ለጎተራ ነው ለሆድ ነው ለምድራዊ ነገር ብቻ ስለሚዘጋጅ ሰማይን ስለማያስብ አስቸጋሪ ሰው እንደሆነ እዚህ ክፍል ላይ ታዩታላችሁ። ኢየሱስም ይሄንን ተናግሮ በእግዚአብሔር ዘንድ ባለ ጠጋ ያልሆነ እንዲሁ ነው አለ። በሰው ዘንድ ብቻ ነው ባለ ጠግነቱ በእግዚአብሔር ዘንድ ግን ምን የለው ምንም ነገር የሌለው ሰው ነው አለ። ኦኬ ላስረዳ የምችልባቸው አንዳንድ ምሳሌዎችን አሳያቸዋል። ብዙዎቻችን እዚህ ያለን እግዚአብሔር በአንድም በሌላ ነገር በታለንት ሊሆን ይችላል በገንዘብ ሊሆን ይችላል በእውቀት ሊሆን ይችላል በተለያየ ነገር ባርኮናል ስለባረከን ስሙ ይባረክ። ግን ብዙ ጊዜ የምናስበው የጎተራ የራሳችንን ነገር ማስፋት እንጂ ሰማያዊ ነገር በፍጹም ሳናስብን ቀርና ከዚህ ሀብታም ያልተሻለ የህይወት ይዘት ውስጥ እንገባለን። የዚህ ሰውዬ ሐሳብ ጎተራ ብቻ የሚገርማችሁ ሀብታም ነው ትልቅ ሰው እንደሆነ ነው የሚመስለው ለሚስት ያላለም ለልጆች ያላለም ለደሃ ያላለም አንቺ ነፍሴ ቤተሰብ የለው ሜ ሰውዬ ዝም ብሎ ነው እንዴት ወለደው አንቺ ነፍሴ ነው በቃ የሚለው ሲባረክ የሚያስበው ማን ነው ራሱ ነው ሲኖር አንድ ቀን ሲጨመርለት የሚያስበው ራሱ ብቻ። ስለዚህ የዚህ ሰውዬ ዝግጅት ምድራዊ ዝግጅት ብቻ ነው። ስለዚህ ትልቁ ጥፋቱ ምንድነው ምድራዊ ዝግጅት ስላለ ነው። ኦኬ ያልሰማችሁኝ ሰዎች ካላችሁ ቃሉን እንደገና ባነበው ጥሩ ይመስለኛል። ምሳሌም ነገራቸው እንዲህ ሲል አንድ ባለ ጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬውን የማከማችበት ስፍራ አጥቻለሁ ምን ላድርግ ብሎ በልቡ አሰበ። እንዲህም አድርጋለሁ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ በዚያም ፍሬንና በረከቴን ሁሉ አከማቻለሁ ነፍሴንም አንቺ ነፍሴ ለብዙ ዘመን እስቲ አብረና አንብበው እስቲ ከዚህ በኋላ 1 2 3 በሉ ፈለጋሽ አንቺ ነፍሴ በሉ ለብዙ ዘመን የሚቀር ብዙ በረከት አለሽ እረፊ ቢ ጠጪ ደስ ይበልሽ እላታለሁ። የራሱን ነፍስ ነው የሚያስበው ሰው ዝግጅቱ ለማ ብቻ ነው ለራሱ ብቻ። የሰው የሚስቴክ ምንድነው ሮንግ ፕሪፓሬሽን በፍጹም ሌላ ነገር የሚያስብ ሰው አይደለም። ለዚህ ነው አንድ ሀብታም ሰው ምድራዊ የሆነ እውነተኛ ታሪክ ነው ፓስተሩን መሪ ፓስተሩን ቤቱ ምሳ ጋበዘና ቤቱ እንዲመጣ ፓስተሩ ተጠራ። ፓስተርየው ቤታቸው ሄዱ ሰውየው ሀብታሙ ቤት ሄዱ ሲሄዱ ባለሀብቱ ቤቱ
በሩ የሚከፈተው ከኪሎ ሜትር ወደዛ ፓስተሩ በመኪና ተልኮለት ሲገባ ሩቅ ነው ሄደው መሃል ላይ ነው ቤትየው ቤታቸው ያለውኛ ሰው ባላሀብቱ ማለት ቤታቸው መሃል ላይ ሆነው ይሄ የእግዚአብሔር ሰው ቤታቸው ገብቶ በላና ጠጣና ጠግቦ ባላሀብቱ ሰው ወደ ሰገነት እስቲኑጣ ብሎ ወደ ሰገነት አወጣውና ቸርቻችን ይመቻል ለዚህ ምሳሌ ወደዚህ እንደዚህ ያሳዩ ታይዋለ ወደዛ የሚታየው እርሻ this is mine አለ እንደገና በዚህኛው መስኮት ከፈተና ይሄ ደሞ ታይዋለ ኢንዱስትሪ this is mine አላቸው እንደገና ወደዚህ ያሳየና መናፈሻና የተለያዩ ሪክሬት የሚያደርጉበት ቦታ this is mine እንደገና ወደዚህኛው ከፈቱና የተሻለና በህይወት ወደፊት አድርገዋለሁ ብሎ የሚያስበውን የትልልቅ ማዕድን ቁፋሮ የሚሰራበትን this is mine ብሎ ፓስተር ዮን ሰርፕራይዝ አስደረጋቸውና ታቃላችሁ ፓስተሮች አው ሰርፕራይዝ እንሆናለን ግን ከሰርፕራይዝ በላይ ደግሞ ምናስበው ነገር አለ እና በጣም ደስ አለውና ሰውየው ሀብታሙ ኮራ ብሎ ይንን ሲነግራቸው ሀብታሙ ደግሞ ተከሻው ላይ ተደገፈና ፓስተር ዮት ከሻውን ደገፋሉትና ወደዚህ ያሳይተኛል ወደዚህ ማይቻለው ወደዚህ ማይቻለው ወደዚህ ማይቻለው ወደዚህስ ምን አለ አሉት እንደዚህ ያላቸው አስቢው አላቅ I've never thought such thing አስቢው never አንድ ቀን እንኳን መጥቶልኝ ሁሌ ማስበው ወዴት ነው እኛ ፓስተሮች ግን እግዚአብሔር አይናችንን ከፍቶታል እንዲህ ልባርካችሁ እግዚአብሔር እንዲሚባርካችሁ ሞር ግን እንዲባርካችሁ አሜን የገባው ሰው ለእግዚአብሔር ክብር ይስጥ ክብር ለሞር ይባርካችሁ ዛሬ እግዚአብሔር እባርካችኋለሁ ይላችሁ ነው አይታችሁት የማታቆት እንዲም ይባርካችኋል ግን እንዲም ተባርከን እንዲ ግን ሳይኖረን የኢየሱስ ምሳሌ የኛ እንዳይሆን ይሄ ሰውዬ by the way በመድር ላይ ያለ የሚታወቅ እንትና አይደለም ምሳሌ ያ ምሳሌ ግን ስሙ ያንተ እንዳይሆን ተጠንቀቅ የገባው ሰው አለ እዚህ ቦታ ላይ ዳሽ ነው ስም የለውም ይሄ ሰው አንድ አብታም ነው የሚለው ያ አንድ አብታም በሚለው ስም አንተ እንዳትገባ ነው ቆናቹ ያለውን ሰው በኔ በረከት ተባረክ እንዲም ይባርክ በለውልኝ በሏቸው አይዟቸው ይሆንላቸዋል በኢየሱስ ስም እጦት ከቤታችሁ ይወገድላችሁ ግን ከዚህ በላይ እግዚአብሔር እንዴት ይባርካቸው እንዲ ደግሞ ይባርከን ክብር ለእግዚአብሔር ትልቅ በረከት አስተውሎ የሚሰማ ዛሬ መዳን ይሆንለታ ሀብታሙ ሰው በጣም የተባረከ ሰው እግዚአብሔር ፕሮስፐር ያደረገው ሰው ነው አሜን ለራሳቸው ብቻ ካሰብን እንሞታለን ጻፉት እስቲ ነገር ለራሳችን ብቻ ካሰብን እንሞታለን የሚያስበው ነገር ጎተራውን ብቻ ነው ሰማዩን ሳይሆን የሰው ያዘጋጀው ወተራውን ሰማይ ያዘጋጃለው ሳይሆን ያለው ቀጥታ ከቃሉ ስናነበው ይሄንን ክፍል የሚያስረዳን እንደዚህ ነው የሚለው አንድ ባለ ጠጋ ምሳሌ ነገራችን አንድ ባለ ጠጋ ሰው እርሻው እጅግ ፍሬያማ ሆነችለት እርሱም ፍሬውን የማከማችበት ስፍራ አጥቻለሁ ምን ላድርግ ብሎ በልቡ አሰበ እንዴ ማደርጋለሁ ብሎ ጎተራዬን አፍርሼ ሌላ የሚበልጥ ሰራለሁ በዚያም ፍሬንና በረከቴን ሁሉ አከማቻለሁ ነፍሴም አንቺ ነፍሴ ለብዙ ዘመን የሚሆን ብዙ በረከት አለሽ ራፊ ቢ ጠጪ ደስ ይበልሽ እላታለዋል እግዚአብሔር ግን አንተ ባለጠጋ አይደለም ያለው አሁን ስሙ ተቀየረ አንተ ምን አለው ሰነባለ by the way ከጎተራ ያለፈ ሰው ማስብ ሰው በሙሉ ምን ሀብታም ይሁን ምን የተማረ ይሁን ማለሰብክ ይሻላል ዛሬ መሰለኝ ምን በቃ አለም ይባል ቆንጆ ንስንስ ያለ ለምን አይሆን ምንም ይኑረው እግዚአብሔር ምን ይለዋል
ሀብታም አይለውም፣ የተማረ አይለውም፣ ፕሬዚደንት አይለውም፣ ማስተር አይለውም፣ ፕሬዚደንት አይለውም። ምንድን ነው የሚለው? አንተ ሰነፍ። ትባርኩልኝ አላችሁ የሆነ ሰውን፣ አንተ ሰነፍ አይደለህም በሉት። አንተ መቼም መቼም ሰነፍ ሀብት ከሰማይ ነው የሚጀምረው በሉልኝ። ሀብት የአንተ ነገር ያለው ምን ላይ ነው? ሰማይ። እውነት እኮ ይህ ሰውዬ እኮ ሰነፍ የተባለው እኮ ከዚህ አንጻር፣ ምክንያቱም ቤቱ የሚባለው ቁመቱ አለ እንደ ቤቱ ከተባለ የ963 ብዙ ዘመን የዘየድን እናናንተ በጌታ በኢየሱስ በማመን ለምድር ብቻ ሳይሆን ለሰማይ የምናስብ ከኔ ጋር ጮክ ብላችሁ ብዙ በሉ እስኪ። ብዙ ምድር ላይ ብዙ የሚባለው 80 90 120። ስለ ዘላለም ግን ስታስብ ምን መባል ይችላል? እሱ እስቲ በሉ አንሰላስሉት በደንብ። ብዙ በልጁ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ስንት ልጁን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ካሰብክ ላልቀረ የምታስበው ዘላለም ሆን አለበ። አሁን ጭንቅላታችሁ ተከፍቶ የዘላለም ሳቢ ወደ እናንተ ውስጥ ሰለፍ ሰው እዚህ ቤት የለም። በእውነት አይ ብሌስ ዩ ጂሰስ ኔም። ማንም ሰው ከሰማይ ሰለፍ የሚል ድምፅ አይወጣበት። እኔ እግዚአብሔር ባርኮ በዚህ በላይ የሚባርከኝ በእውነት እግዚአብሔር በዚህ ባርኮኛል፣ በዚህ ባርኮኛል፣ በዚህ ባርኮ ያልቀና ሰው ግን ሰነፍ አይደለም። ይሄኛውን ትቻለሁ፣ ያኛውን ግን እየሰራው አሁን በዚህ ሰዓት ንፍታሌም ታሪክ እየሰራ ነው። ወንዳቸዋለሁ ሰው ሰነፍ አይደለህም አንተ ታስባለህ። ምን ነበር አንድ ተረት ጥሩ አማርኛ ተናጋሪዎች፣ ማነሽ ካሰበች ምን ዋድረስ ነው የሚባለው? ዶሮ ካሰበች ምን ዋድረስ ነው? አዎ ዶሮ ብታልም ምን ዋድረስ ነው? ያው ሀያት ያሳደጋቸው እዚህ ስላሉ ክብር ለእግዚአብሔር። ምን ካሰጥ ዶሮ ካሰበች መገለጥ የሰራው ጌታ እግዚአብሔር እንዲህ ይላል ካለች ምንድነው የምትለው? ምንድነው መገለጧ? ጥሬ በዚህ አካባቢ በዛ ያለ 2 ኪሎ ጥሬ አለ ምናምን አስተውሉ ይላችኋል እናንተ ጫጩት ዶሮዎች። ካሰበች ከተገለጠላት ዛሬ እግዚአብሔር መንፈስ ተናገረኝ ካለች ረጅሟ ጥሬ ነው የምታስብ። ይህ ሰውዬ በርቶለት የበራለ ምንድነው ጎተራ። እኛ ግን ከጎተራ በላይ ከጎተራ በላይ አሜን በሉ። የእግዚአብሔር ፍጹም ሙላ ቤተ ክርስቲያን ከጎተራ በላይ ስላሰብን ሃሌሉያ። በየቀን ወንጌል እንሰብካለን፣ በየቀን ቲሸርት እንለብሳለን፣ በየቀን ወንጌል ለመድረስ እንሄዳ። ፕሬስ ጋድ አጨብጭባችሁ ክብር ስጡ ለእግዚአብሔር። ጎተራ ብቻ የሚያስብት አይደለም። የገባውስ ማለ ዛሬ ይህን ብዙ ዘመን ሰርታችሁ ትሆናል። ዝግጅት ይስተካከል። ለመብላት ብቻ አታስብ። አሜን ነፍሴ ወንት ጋር ይከምል አሜን። ከዛ ያለፈ ህይወት ጋር ይጋብቁብና ቅድም ያልኩትን እመለሳለሁ። አረሰው አረሰው ለራሱ የሚያስብ ሰው ይሞት። ይሄው መጽሐፉ ነው የሚለው እኔ አይደለም ያለው። እያንዳንዱ የምናገረው ነገር የእግዚአብሔር ቃል ባካፕ ካላደረገው አይሰራም። ምን አለ ይላል እግዚአብሔር ቃል፣ አንቺ ነፍሴ ለብዙ ዘመን የሚበቃ ብዙ በረከት አለሽ እረፊ ቢ። እሱ ምንድን ነው የሚያስበው? እረፍት ነው እረፍት ነው የሚያስበው። ግን እግዚአብሔር ቃል ምን አለ? አንተ ሰነፍ በዚህ ሌሊት ነፍስን ካንተ ሊወስዷት በዚህ ሌሊት ነፍስን ሊወስዷት ይፈልጋሉ። ይህንን የሰበሰበው ማን ለማን ነውና? ወላችሁ ያለው ሰው መኖር የምትችለው ስለ ሰማይ ስታስብ ነው በሉት። ለሰማይ ካሰብ እድሜ ሁሉ አያጥርም በሉት። እድሜ ሁሉ አያጥርም በሉት። ረጅም እድሜ የምትኖረው ስለ ሰማይ ስታስብ ነው በሉት። ጎተራ ከሚሰጥ ከአንድ ቀን ነው በሉት። ዛሬ ለሊት አሉት በሽታ ከቤታችሁ በኢየሱስ ስም ይሰበር። አሜን። የሚያስወስዳችሁ ነገር አሁን ይሰበር። አሜን። ቼቤዝ የሚባል የደቡብ አሜሪካ ላይ ያለች ሀገር ቼቤዝ የሞተው በካንሰር የሞተው የማን ነበረ ፕሬዚደንትነቱ? ቬንዙዌላ ቴንክ ዩ ቬንዙዌላ ፕሬዚደንት የነበረው ካንሰር ረጅም ጊዜ ነው የታመመ። ኩባ ይልኩታል ምን ይልኩታል? ምክንያቱም ቼቤዝ ለሀገራቸው ለውጥ ምክንያት
ሀገሪቷን ከፍ ያደረጋት ሶሻሊስት አርጓት ግን ከፍ አርጓት። ስለዚህ መኖር አለበት ብለው ነው የሚያስቡት። የሚያስፈልገው ነገር ይከፍሉለታል፣ ይወስዱታል፣ የሚችሉትን የካንሰር ትሪትመንት አድርገውለታል። አደይን ስላልቻለው ብቻ አይደባቸው። ለአንድ መንግስት ከሰራ ያ መንግስት ይንከባከባል፣ ጤናን ይንከባከባል፣ ልጆችን ይንከባከባል፣ ህይወትን ይንከባከባል፣ ኑሮን ይንከባከባል። ዛሬ ሰው መጥቶ ቢሆን ጥሩ ነው። የመጣለ ዛሬ እድሜ ረዘመ በሉት። ጎናቸው አለ ሰው የሚገድል ነገር ሁሉ ለአንተ ተገደለልህ በሏቸው። ሐኪም ያለ ነገር ዛሬ ፈርሶልሃል በሏቸው። ዛሬ ለሊት እድሜ ይቀጠልልሃል በሏቸው። የሰማኝ አጨብጭቦ ክብር ስታመ ለምንድነው ይህ ሰው ያሰበው ሌላ ብቻ ነው? ግብአው ብቻ ያሰብ የራሱ ኑሮ መፍራ አንድ ነፍስ አድንበታል እርዳታ እሰጣለሁ አይደለም ያለ። ምንድነው ያደረገው? እኔ ነኝ ይባል ከኢንሹራንስ በላይ ኢንሹራንስ ለሰማይ መኖር። አንዳንድ ሰዎች ላይ ያለው ስትሬንግዝ ይገርማቸው። ትናንት ሰብከሃል ፓስተር፣ ከትናንት ወዲያ አገልግላል ቆመ ነው የምትሎ፣ እንደዚህ ነው የምታደርገው፣ እንዲህ ነው የምታደርገው። እኔ በባዮሎጂ አመጋገብ አለ ምኖ አም ኖት ፉድ ኢተር። ኤቭሪ ሰንዴ ኔቨር፣ አንድ ቀን በልቼ አላውቅም ኔቨር። ዳትስ ማይ ኮሚትመንት። እዚህ ምግብ ብታመጣለኝ ፊት ለፊት አይ ካንት ኢት። ሙልቀለኔ ጾሜ ነው። ክብር ለእግዚአብሔር። አሜን። ስትሬንግዝን የማገኘው ከግሉኮስ አለ። ለስላሳ ማኪያቶ ምናምን የሚጣል የሚባል ጠጥቻለሁ እኮ ሰማይ ነው ምለው። አሜን። አሳቤ እሱ። አሜን። እሱን ካሰብክ ስጋህ ጠንካራ ነው፣ መንፈስህ ጠንካራ ነው፣ አገልግሎትህ ጠንካራ ነው፣ መገለጥህ ጠንካራ ነው፣ ሞገስህ ጠንካራ ነው። አሜን። ከቦታ ራቅ ጤንነት አይወጣም በሉት። ጎናችኋለሁ። እሱ ጤንነት የሚወጣው ከሰማይ ነው በሏቸው። ሃሌሉያ! አሜን። ኢንሹራንስ ሰማይ። አሜን። ለሰማይ በደንብ ከሰራ ስጋ ይበረታ፣ መንፈስ ይበረታ፣ አካል ይበረታ፣ አቅም ይበረታ። ፓስተር ረፍታታር አርፋል፣ ግን ትንሽ ዋረፍቴ እንደ ትልቅ ይባዛል። አሜን። ለና ፔጅ ነው ፓስተር ሜጅ ስንተኛ ምን ነው ማለት እግዚአብሔር የቀረችውን ሰዓት ባርክልን። በጣም ስራ ላይ ወጥር ያለ ስራ ላይ ያለ አንዳንድ ጊዜ ስንተኛ ከኩለ ሌሊት ያልፋል። ስራ ላይ ወይ ወርኪንግ ሃርድ ስቲል ግን የጤንነታችን ምንጭ ጎተራችን አይደለም። አቅማችን ጎተራችን አይደለም። እስቲ እንደኔ አቅሙ ሰማይ የሆነለት ሰው ለእግዚአብሔር ሲሰራ የበረታ ትንሽ የተኛ የጣፈጠ ነው። የማይመለሳቸው ነፍስ ወሳጆች ይመጣሉ። ማን መለሳቸው? አንተ ሰለፍ ዛሬ ለሊት ነፍስን ካንተ መጥተው ምን ይሏታል? ዛሬ ሊወስድ የመጣ ስፒሪቶች ሁሉ አባረራቸዋል። አንድ ሐሳብ ቀይሩ። ዛሬ ለእግዚአብሔር ሰራለሁ፣ ለእግዚአብሔር እኖራለሁ፣ ወንጌል ሰብካለሁ። አሜን። ኦ አንድ ነገር መጣልኝ። ከዚህ በኋላ እዚህ ቤት የማይባረክ ሰው የለም። አሜን። የሚያስፈልጋችሁ በረከት ባድራሻችሁ ይመጣላችሁ። ይኸውልህ የሚመጣው ነፍስን የሚወስድ ሳይሆን ነፍስን የሚባርክ ይመጣል። ይኸውልህ ከዛሬ ይጀምራል። ልብን አንድ የዞር ካደረክልኝና እኔ ለእግዚአብሔር እኖራለሁ ካልከኝ ነፍስን የሚወስዱ አይደለም የሚመጣው፣ ነፍስን የሚያረሰርሱ ይመጣል። የአብርሃምን ጉዳይ ይዘው መጥተው ታሪክ ሰርተው በአንዴ ልጅ በልጅ ያደረጉ እናንተ ቤታውን በቅርብ ይመጣሉ። አሜን። ይኸውልህ እንግዳ ጠብቅ በሉት። ጎናቸዋለሁ ሰው የበረከት እንግዳ ጠብቅ በሏቸው። የእግዚአብሔር በረከት አሜን። ነፍስን ምን ያደርጉታል? ይመጡና ይወስዱታል። አንተ ቤት ግን ለእግዚአብሔር ስለምታሰብ ነፍስ አይወሰድ። ነፍስ የሚወስድ ካለ ነፍስ የሚባርካለ። ጎተራን ትታ አትሞትም። ልጆችን ሳታሳድግ አትሞትም። እግዚአብሔርን ረስተ ግን ጎተራ ያድን ይሁን። የሚገርመው ባከማቸው ስንዴ ከሆነ ያመረተው በስንዴው ንፍሩ ተበልቶ ተቀበረ ሰው። አንተ ግን ስንዴ ይኖርሃል፣ ገንፎ አድርገህ ትበለዋል፣ ጨጨብሳ አድርገህ ትበለዋል። የሰማኝ አሜን ይበል። ሸቀት ትጠቀምበታል። አሌሉያ። ወዳቸው ያለው ሰው ነገሩ ጎተራክ ራሱ በረከት ይሆንልሃል በሉት። ጎተራክ ራሱ ምን ይሆንልሃል? በረከት ይሆንልሃል። ከእግዚአብሔር ጋር ከተጣላ ግን ጎተራክ ራሱ መቀበር ይሆንልሃል። ምክንያቱም የሰውዬ ሲመጣ ሰፈር እድር ሁሉ የሚጠራው በማተማመኑ
የሰው ያለው የማት እንደውም የዛንካን ምን በለው ንፍሮ እንዲያለ መንዘብ ምክንያቱም ተባርኳል እጅግ ተባረከ ይላል ወዳቻ ያለው ሰው እጅግ ስትባረክ ሰማይ ያስበሉ እጅ እጅግ ስትባረክ ከቸርች አትጥፋ በሉት ጎናቸው ያለው ሰው እጅግ ስትባረክ ወንጌል ስራ በሏቸው ደሃ አስበሏቸው የእግዚአብሔር መንግስት አስቡ በላቸው እጅግ ተባረከ ይልናገር ራሱ የመርገሞች ሁሉ መርገም የልጆቻችን እድሜ የሚቀጨው ነገራችን ሁሉ ነፍሳችንን የሚባርክ ሳይሆን ነፍስ የሚወስድ የሚመጣው እኔ ለእኔ በእኔ ከእኔ ሲሆን it kills ወናጭ ያለው ሰው እኔነት ገዳይ እንትኛው ባክቴሪያ ጀርም ቫይረስ አደጋ የሚበልጠው የኔነት ይህ ሰውዬ እንዴት የሞተ ይመስላችኋል? ማታ በተኛበት ለጠዋት እንትን ገንፎ አገንፉልኝ ብሎ ፕሮግራም ሰርቶ ኦልሬዲ ስነሳ ሰውዬው ይል ገንፎ ነው አለ ራሱ እንጸልይለት የሚፈልግ ሰው አለ? አንድ ሰው የነፍሱ እንዲረዝምለት የሚፈልግ እጃችሁን ጭንቅላታችሁን ጫኑ። ላያችሁ ላይ ያለ ስንፍና አሁን ሰብሯል። ለሰማይ ማያስብ ለሰማይ ማያስብ ለሰማይ ማያስብ ስፒሪት ስለ ሰማይ ማሰብ ስፒሪት እኔ ከኔ በኔ ብቻ ምን መንፈስ ይሰራ ለኔ ብቻ ምን መንፈስ ይሰራ እግዚአብሔርንና መንግስቱን የሚያስብ መንፈስ ይጨመርባት አባታዲ ያካ ሚዘሊ ሰው ነው ፈልገው ሚሰራ ስራ ለሚሰራ ስራ ኢላዲያ ካንቲ ላዲኪንቲ ላዲኪን ካሮታ የዲ ኢንቸንፓራዲያ ካሺዳሊን ፈርዘልሃዲያካ مانتي لا تي لا تي كاتورا تي كاتي لا كارا تالاها إلان كلا هلي كلا كردن هليكا إندن غرد أزد أجغ أمن كرب هلي دنكو أبان تلبينيا كاتارا تيكا يسوس كراس بلا إمي أسب سو عمد أبزي بيت كراس بلا إمي أسب سو عمد أبزي بيت ما ينا ننهدي ها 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 አባ ያስ አማንቶ አማንታ አማንታ ማንቴላ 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 ሆ የጌታ መንፈስ አማሽ ዳለ ያቆራ አማንቴላ ጠሊ ፕሊዝ ነፍስ እንዳይወሰድ ኮን አሁን እኮ ጌታ እየማለደ ነው ነፍስን ዛሬ ማታ ይወስዱታልና ነፍስ መባረክ ነው ያለባት ረጅም እርሜ መጥገብ ነው ያለብህ ሰማይ ካሰብክ አባባ እናከብርሃለን በኢየሱስም የዚህ ትውልድ የልብ ሐሳብ ስለተመወጣ አከብርሃለን ክብር ላንተ ይሁን ኢየሱስ ነው